አመሽላችሁ ምርጫ 97ን ተከትሎ በመንግስትና በተቃዋሚ ፓርቲ ደጋፊዎች መካከል በተነሳው ግርግር ምክንያት ከተማዋ ጭርብናለች። ካሁን አሁን ምን ሊከሰት ይችላል የሚለው ጭንቀት በአብዛኛው የከተማይቱ ነዋሪዎች ላይ ሽብር በመፍጠሩ ሁሉም በፍርሃት ተውጧል። ካንዳንድ የውጪ መገናኛ ብዙሃን እንደሚሰማው ከሆነ ቁጥራቸው ይህን ያህል የሚሆኑ ንጹሃን ዜጎች ከመንግስት ወታደሮች በተተኮሰባቸው ጥይት ህይወታቸውን አጥተዋል። ይህንም ያህል ደግሞ በተባራሪ ጥይት ከባድና ቀላል መቅሰል አደጋ ደርሶባቸዋል። ሁሉንም የፍርሃት ቆፈን ውስጥ የዘፈቀው ይህ አስፈሪ ቀን የደረሰውን ያህል ጉዳት አድርሶ መምሸቱ አልቀረምና መሸ። በላቸው ግን ለእንቅልፍ አልታደለም። ስለዚህች ሀገር መጻኢ ዕድል ያስባል፣ ይመራመራል፣ ይመኛል። ለእነርሱም ቢሆን እኮ ምንም አይነት ደም ሳይፋሰስ ስልጣኑን በሰላማዊ መንገድ አስረክበው ቢወርዱ ይሻላቸዋል። ደም መፋሰስ ለማንም አይጠቅም። ደግሞ ራሳቸው ለውጥ ማምጣት አቃታቸው እንጂ ህዝቡ 18 ዓመታት ሙሉ ዕድል ሰጥቷቸው ነበር። በቃ ህዝብ አይናቅም፣ አያስተውልም። በቃ ህዝብ አያውቅም፣ አያስተውልም በማለት ማለት አደገኛ አስተሳሰብ ነው። ያው በካርዱ ቀጣልኛ አሳየልኛ እነሱ ካሉት እንጂ ፖለቲካዊ ትንታኔና ፍርድ ይሰጣል። መጪው ጊዜ የተሻለ ይሆናል የሚል ተስፋም ሰንቋል። አንገቱን ዝቅ አድርጎ በክንዱ ላይ ያለውን ያለምንም ሐሳብ የተኛውን የአራት ዓመት ወንድ ልጁን በፍቅር አይን ተመለከተው። እንደገና ያገሪቱ ሁኔታ ከአንድ ልጁ መጻኢ ዕድል ጋር በማዛመድ ፖለቲካዊ ህልም ታየው። እነዚህ ሰዎች ዛሬን በሰላም ከስልጣናቸው ከወረዱ፣ የህዝብ ድምፅ ካከበሩ፣ ትክክለኛው የካርድ ውጤት ካልተጭበረበረ እውነትም እምዬ ኢትዮጵያ ለነባቢ የተመቸች ሀገር ትሆናለች። ዲሞክራሲ ትክክለኛ መሰረቱን በሀገሪቱ ይጥላል። እነባቢ የሰለጠነ ፖለቲካ ምን እንደሆነ ያውቃሉ። ህዝብ ምን አይነት ኃይል እንዳለው ተረድተው ስለሚያድጉ ነገ በኢትዮጵያችን ማንም አምባገነንና ዘራፊ ሊፈነጭ አይችልም። የህዝብ ካርድ አንዴ ዋጋው ታይቷልና። ከምሽቱ 6:45 ከውጭ የሚሰማው የተኩስ ድምፅ እየጨመረ መጥቷል። ህዝቡ ሁሉ ራሱን በመኖሪያ ቤቱ በከተተበት በዚህ በኩል ለሊት ተኩሱ ለምን እንደሆነ ሊገባው አልቻለም። ምናልባትም ነገ ጠዋት ለሰልፍ አልያም ለሌላ ተቃውሞ ሊወጣ የሚችለውን ህዝብ ካሁኑ ለማስፈራራትና ወኔውን ለመስለብ ይሆናል ሲልም አሰበ። አይቻልም ሳያስቡ ጮክ ብሎ ሲናገር ባቢ ከእንቅልፉ ባኖ ተነሳ። ባቢ ላይ ተኛ። አይዞ የኔ ልጅ ተኛ፣ ምንም ነገር የለም። ወደ ደረቱ አስጠግቶ እሹሹ እያለ መልሶ ሊያስተኛው ሞከረ። ባቢ ግን ፍጥጥ ብሎ ነቃ። አባዬ ወይ ባቢዬ፣ ምን ነው የምንፈልግ? አባዬ ረሃበኝ፣ መኮረኒ ሰጠኝ። ባቢ ለመኮረኒ ያለው ፍቅር ልዩ ነው። ጠዋት ከሰዓት ማታ መኮረኒ መኮረኒ መኮረኒ። ምንም እራት አልበላህም እንዴ ባቢዬ? አልበላው፣ መኮረኒ ስጠኝ። ባቢ የተነጫነጨ ተናገረ። በላቸው ልጁን እንዳቀፈ ሶፋው ላይ ወደ ተኛች ባለቤቱ ተጠጋና እንዳደነግጥ ቀስ ብሎ በመነካካት ቀሰቀሳት። ርቂ ባቢ መኮረን ይፈልጋለሁ እያለ ነው፣ እስቲ ትንሽ ይፈልግልን። ወይ በስመ አብ ወወልድ ወመንፈስ ቅዱስ ባና ተነሳች። ከእንቅልፉ ነቃ። ያው ቁጭ ብሎ እያየሽው ምን ትጠይቅኛለች? ትንሽ መኮረን ይገኛል? እየተጠራጠረ ጠየቃት። ውይ ኧረ ምንም ነገር የለም፣ የነበረውን ቅድም ጠራርጌ ሰጥቼዋለሁ እኮ ባቢዬ። ትንሽ እንጀራ ልስጥ? ሲነጋ በጠዋት መኮረን ይቀቅልልህና በደንብ ትበላለህ። ባቢ አቆረፈ። አይኖቹ ከመቅጽበት በእንባ ተሞሉ። አልፈልግም፣ መኮረኒ ነው የምፈልገው። ርብቂ መኮረኒ የለም እንዴ በቤቱ? ያልተቀቀለ መኮረኒማ አለ በቤቱ፣ ግን ጠብታ ጋዝ የለም። ቀል እንገዛ ብለን ቤት በኩል ከተማውን እንዳየው ነው። ከሰልፍ የለኝም፣ በምን እንቀቅልለታለን? ባቢ ይህን ሲሰማ ድንገት ለቅሶውን አንባረቀ። መኮረኒ መኮረኒ! ባልና ሚስት ተደናገጡ። የባቢን አመል ያውቁታል። የፈለገውን ካላገኘ ሌሊቱን ሙሉ ቁጭ ብለው ማደራቸው ነው። በላቸው ሰዓቱን ተመለከተ። ከሌሊቱ 7:20 ይላል። አሁን በዚህ ውድብት ሌሊት ጋዝ ከየት ይገኝ ይሆናል? በቃ ሱቅ ልውጣና ልፈልግ። የሌሊት ገበያ የሚጠባበቅ አንዱን ባለሱቅ ሳይዘጋ አገኘው ይሆናል። ሀሳቡ ለራሱም
ያመንበት አይመስልም። ግን ደግሞ ልጁ እየተወራጨ ቤቱን በለቅሶ አደባለቀ። ባቢ አይዞህ በቃ አታልቅስ፣ አውሮቼ ጋዝጋዝቻ መጣና እናት ቆንጆ መኮረኒ ከከላ ታበላለች። ልጁን ጥብቅ አድርጎ በማቀፍ ሊያባብለው ሞከረ። ባቢ ድምፁን ቀነሰ እንጂ ማልቀሱን አልተወም። በላቸው ሳግተናነቀው። ከውጭ ተኩስ ድምፅ እየተሰማ ነው። እሱ ደግሞ የመንግስት ተቃዋሚ ሆኖ በዚህ ሌሊት ከቤት ውጪ መገኘቱ ለህይወቱ አስጊ እንደሆነ አላጣው። ምንም ቢሆን ግን የባቢን ፍላጎት መታደግ ከምንም እና ከማንም በላይ ቅድሚያ የሚሰጠው ጉዳይ እንደሆነ እምነቱ ነው። ጋዝ ቢያገኝ ለመያዣነት የሚያገለግለውን የኮካ ጠርሙስ ይዞ ወደ ውጪ ለመውጣት በር ከፈተ። አንተ ሰው ያማሃል እንዴ? በኩለሌሊት እኮ ነው። እነዚህ ሰዎች ካገኙ ምን እንደሚጠብቁታ ምን እንደሚጠብቅ ታውቃለህ? ማንም ጋዝ ሊወጣ ሊገዛ ወጥቶ ነው አይልም፣ ፈንጂ ሊያፈነዳ ነው እንጂ። ቆይ እሱ መኮሮኒ ካልበላ ይፈነዳል እንዴ? ልጅን እንዲህ ማሞላቀቅ ጥሩ አይደለም። በላቸው፣ ባክበሩን ስጋውና ተመለስ። ባቢ በጩኸት ቤቱ አደበላለቀ። መኮረኒ በላቸው በሩን ከውስጥ እንድትቆልፈው ነግሯት ጠርሙሱንና የእጅ ባትሪ እንደያዘ ጋዝ ፍለጋ በኩለ ሌሊት ከቤት ወጣ። ራሱን በራሱ እያበረታታ ወደፊት ጉዞውን ቀጠለ። ከአካባቢው እየራቀ እየወጣ ነው። አንድም ሱቅ የሚባል የተከፈተ የለም። ጋዝ መኮረኒ፣ መኮረኒ ጋዝ፣ ጋዝ መኮረኒ፣ መኮረኒ ጋዝ፣ ጋዝ። ይህንኑ ደጋግሞ በማሰብ ፍርሃቱን ለመታገል ሞከረ። በመሃሉ ደግሞ ፍርሃቱ ያሸንፍና የቀበሌ ሰዎች ድንገት ደርሰው በቁጥጥር ስር ሲያውሉት ይታሰበዋል። ምንም ቢላቸው አያምኑትም። እሱም የሰሞኑን ስራውን ያውቀዋል። የተሻለ ቀንና መንግስት ይመጣል ብሎ ለወራት በአደባባይ ቅስቀሳ ሲያደርግ ነበር። መንግስትን በይፋ ተቃውሟል። ተቃዋሚዎችን በአደባባይ ደግፏል። ወዳጅ ዘመዶቹን አስተባብሮ መንግስትን ድምፅ አሳጥቷል። በ97 መንግስትን ከስልጣኑ ካላስለቀቀ ድክመቱ የኛውና የህዝቡ ነው ሲልም ህዝቡን አነሳስቷል። ግን አሁን መንገድ ላይ ለአንዲት የኮካ ጠርሙስ የምትሆን ጭላጭ ጋዝ ፍለጋ እየተዘዋወረ ይገኛል። በፈንጂ ወረዳቸው ውስጥ ገብቼላቸዋል አለ መሆኑ። ድንገት ቢይዙትና ልጄ መኮረኒ ውለድ ብሎኝ ጋዝ በቤታቸው ስለሌለ ፍለጋ አሁን ገና መውጣቴ ነው የሚል ምክንያት ቢያቀርብ ፈጽሞ እንደማያምኑት ጠንቅቆ ያውቃል። ከሩቅ አንድ የመብራት ምልክት አየና መብራቱን ወደ ተመለከተበት አካባቢ በፍጥነት ተራመደ። እየተጠጋ ሲመጣ መብራት ከበራበት ቤት የወጡ ሶስት ጎረምሶች ወደ አንድ ጥግ በመደዳ ተደርድረው ሽንታቸውን የውሃ መውረጃ ቦይ ሲሸኑ ተመለከተ። ሲፈራ ሲቸር ተጠጋቸው። ጎረምሶቹ አንዳች ነገር ከመጣብን መከላከያ በሚል ይመስላል በእጃቸው ትላልቅ ዱላ ይዘዋል። ሸንታው እስኪጨርሱ ቆመው ጠበቃቸውና ደህና መሻችሁ፣ እባካችሁ አንድ የኮካ ጠርሙስ ነጭ ጋዝ ፈልጌ ይኸው በእኩለ ሌሊት እየዳከርኩ ነው። እባካችሁ በቅርብ የምታገኙ ከሆነ ተባበሩኝ አለ፣ ሳያስበው በድንገት አደጋ እንዳያደርሱበት እየሰጋ። ጎረምሶቹ ጫት እየቃሙ ያሉ መሆናቸውን በጉንጫቸው ወጥረው የያዙትን ጫት በማየት አረጋገጠ። ጸጉራቸውን እያፍተለተሉ ሰውየው ሰላማዊ መሆኑን አለመሆኑን ትኩር ብለው በማየት ለማረጋገጥ እየሞከሩ እባካችሁ ተባበሩኝ፣ ልጄ ድንገት ራበኝ ብሎ ከእንቅልፉ ተነስቶ ረበሽ ታሪኩን ባጭሩ አስረዳ። አንዱ ጎረምሳ ትክ ብሎ እየተመለከተው፣ እንዴ አንተ የእንትን ፓርቲ አባል አይደለህ እንዴ? ሰሞኑን በመኪና እንደ ጉድ እየቀሰቀስክ ነበር አይደል? መንግስት ከዚህ በኋላ በስልጣን ከቆየ የእኛ የራሳችን ድክመት ነው ምናምን ስትል አልነበረ? ጥያቄዎች አጣደፉ። በላቸው ጉድ እንደመጣበት አሰበ። ያሉት ሁለት አማራጮች በአእምሮ አሰላሰለ። የዚህን ጎረምሳ ጥያቄ ሊመልስ የሚችለው አንድም አንተ ሰው ይህን የምትለውን ፓርቲ እኔ በፍጹም አላውቀውም በማለት ጴጥሮስ ኢየሱስን በመጨረሻው ሰዓት እንደ ካደው ሽምጥጥ አድርጎ በመካድ አሊያም አዎ የምትለው ፓርቲ አባል ነኝ፣ ታዲያ የፓርቲው አባል መሆኔ በዚች ቅጽበት ለመኮረኒ መቀቂያ ከፈለግኩት ነጭ ጋዝ ጋር ምን ያገናኘዋል በማለት ቢደርስበትም በሙሉ በጸጋ መቀበል። መቼም በዚህ ሰዓት ነጭ ጋዝ መጠየቅ እኔ ሰላም ነው ብለው አይቀበሉም። አንድ ነገር ላይ አርከፍክፎ ሊያቃጥል ነው በዚህ በሌሊት ጋዝ ፍለጋ የሚንከራተተው ብለው ነው የሚደመድሙት። በቃ አሁኑኑ ቀበሌ ወይም ፖሊስ ጣቢያ ገብቼ ስሰቃይ ማደሬ ነው፣ ምን አለ ለልጄ ጋዙን ከሰጠሁትና መኮረኒው ከበላ በኋላ ሁሉም ነገር በሆነ ሲል በውስጡ ፍርሃቱን ገለጸ።
ወረምሳው የበላቸውን አዎ ነኝ ወይም የለም አይደለም የሚለው መልስ አልተጠበቀም። በላቸው የተቃዋሚ ፓርቲ አባል መሆኑን እሱ ራሱ አረጋግጦ ስማ እንዳታሸውዱን እሺ በያዛችሁ ታሳብ ጸንታችሁ ቀጥሉ ሁላችንም ከጎናችሁ ነን በላቸው ፈጽሞ ያልተጠበቀውን ነገር በመስማቱ ከልቡ ተደሰተ። አደጋ እየደረሰበት እንዳልሆነ በማወቁም ነፍሱ ተንፈሳለች። ኢባም ያምላክ ሰምቶኛል አለና በውስጡ ረሰኛለ ትንፋሽ ከተነፈሰ በኋላ እንግዲህ የታገልን ነው የናንተ የወጣቶቹን መገዛ እዚህ የበለጠ ያስፈልገናል ከተባበረን ታምር መስራት የሚያስችል አቅም አለ በላቸው ፊት ሲያገኝ ፖለቲካዊ ስብከቱ መስበክ ጀመረ። ወረምሳው ግን ይህንን ለማዳረግ ጊዜም ያለው አይመስልም። 50 ብር ትከፍላለህ ጋዙ ይሰጣል ወደ ሁለት ጎረምሶች ዞር ብሎ ለክነኛ ደን በሚል አስተያየት እያያቸው በላቸውን ጠየቀው። 50 ብር አንድ ጠርሙስ ብቻ ቆኖ መፈልገው 50 ብር አልበዛም? ጎረምሶቹ ተሳሳቁ። አንተ 100 ብርም ብትባል በዚህ ሰዓት መክፈልና መግዛት ነው የሚጠበቅብህ። ሌላኛው ጎረምሳ ምክር ሰጠው። ቀላይ ቢሆን 5 ብር ለማያወጣ ጋር ሰዎች አጋጣሚ ተንተረሰው እንዴት ገውት እንደሚሆኑ በተግባር ተመለከተ። ሆኖም ግን ባሉት ሂሳብ ተስማማ። ድፍን 50 ብር ከኪሱ አውጥቶ ሰጣቸው። አንደኛው ጎረምሳ ቤት ውስጥ ገብቶ በኮካኮላ ጠርሙስ የተሞላ ጋዝ ሰጠው። አመስግኗቸው ወደ ቤቱ አቅጣጫ የሩጫ ያክል ተፈተለቀ። እንደገና የከፈለውን 50 ብር እያስታወሰ አይማማ ኢትዮጵያ ሲል መተዛዘንና መረዳዳት ስለማቆማችን ያንዱ ችግር ለሌላኛው የገቢ ምንጭ የሆነ ስለመምጣቱ ወዘተ አማረረ። እኮ የሚገርመኝ ለየትኛው ህዝብ ነው የምንታገለው? ህይወታችንን መስዋዕት በማድረግ ጭምር ድል እንዲጎናጸፍ የምንመኝለት ህዝብ ጭራሽ እኛን መልሶ ይበድለናል? መስዋዕታችንንስ ከመጤፍ ሳይቆጥረው እኛኑ መልሶ ለአንዲት ኮካ ጠርሙስ 50 ብር ያስከፍለናል? ከጎናችሁ ነን ብሎ በጎን ስጋችንን ይበላናል፣ አጥንታችንን ይግጠናል፣ ደማችንን ይጠጧል? እንግዲህ ለማን ይሆን ይሄ ሁሉ መስዋዕትነታችን? ወደ ቤቱ እየተመለሰ በጨለማ ውስጥ ድንገት ድምፅ አውጥቶ አነበነበ። በፖሊሶች ተይዞ በሌሊት በግርፋ ከሚሰቃይ የመጣውን ሁሉ በገንዘብ መወጣቱ በአንጻሩ እድለኛ መሆኑን ውስጡ ነገረው። ይህንንም ለአንድ ልጁ እንደተከፈለ መስዋዕትነት ቆጠረ። ወደ ቤቱ ሲመለስ ርብቃ በሰላም በመመለሱ ተመስገን ብላ ወደ ሰማይ እጆቿን በማንሳት ፈጣሪዋን አመሰገነች። በአቢ ሶፋ ላይ ጋደም እንዳለ ነው የአባቱን ጋዝ ይዞ መመለስ ሲመለከት ፈገግ አለ። በይርቅ ቶሎ በይ ቀቅለትና እኔ ያጎርሰዋለሁ አላት። ቡታ ጋዙ ተለኮሰ፣ መኮረኒ ተቀቀለ፣ ሱጎም እንደ ነገሩ ተዘጋጀ። በላቸው ባቢ የሚወደውን ጎድጎድ ያለውን ሳህን ከቁም ቢፌው በማውጣት አለቅልቁ መኮረኒውን በዛ አኖረ። ልጁን ሊያጎርሰው ወደ ሶፋው ሲቀርብ ባቢ ድብን ደብሎ እንቅልፍ ወስዶታል። ቢባል ቢሰራ ቢባል ባቢ ከእንቅልፍ አልነቃም። ቢቀሰቀስ በቃ ባቢ ማለት እንዲህ ነው። የሚፈልገውን ለማግኘት ኦ ብሎ ማልቀስ፣ እንቁልፉን ተኛ ማለት ደግሞ ነፍሱን አጥቶ ለጥ ማለት ነው። መኮረኒው ተከድኖ ለጧት ተቀመጠለት። ብሽ ሽት! ለመጀመሪያ ጊዜ የሚወደው ልጁ ተሳደበ። መስዋዕትነት የሚከፈልለት ህዝብ ድሮም እንዲሁ ነው አለና የልጁን ሁኔታ ከአገሪቱ ህዝብ ጋር አነጻጸረ። ባቢ ግን ለዚህ ግድ አልነበረው። ለጥፍ ዳዊት ንጉሱ ረታ በ97 እና ሌሎችም ታሪኮች አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።